ዘመቻ ለህብረ ብሔራዊ አንድነት እየተዋደቅን በሚገኝበት ወቅት የአባቶቹን ታሪክ ለመድገምና የኢትዮጵያን ሰላም ለማረጋገጥ ከኢትዮጵያ ማህፀን ይወጣው ያማራ ፋኖ በየግንባሩ ጠላትን በመደምሰስ ላይ ይገኛሉ። የፋኖ አባላቱ ከሌሎች የጸጥታ አካላት ጋር በጋራ በመሆን ጠላት የተማመነበትን የጋሸና ግንባር ምሽግ በመስበር ትልቅ ተጋድሎ አድርገዋል። ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ ሸኘው ነበር ምንም ቤታከተኝ። መነሻችን ባህር ዳር አደረገን። ከዚህ እንደመጣን የተቀላቀል ነው ወይም የተዋሃር ነው ከ34ኛ ጋር ነው። ጎን ለጎን 51ኛም ነበረች። እነሱን የሰጡንን ሚሽን ለመወጣት በቃ ደፋቀና ይያል የማንገባበት ጉራንጉር የለም ነበር። እንግዲህ እንደሚታወቀው የፋኖ ትግል ከጥንት የጀመረ ነው። አማራ አባቶቻችን እንደጀመሩት የታወቀ ነው። ይህ ትግል ቀጥሎ እዚህ ድረስ ደርሷል። ፋኖን የፈጠሩት የጥንት አባቶቻችን ናቸው። እኛ ሆነን የመሰረት ነው ወይም የፈጠር ነው አይደለም። እኛ ደግሞ የዛ ተከታይ ነን፣ የዛ ደም ነን። ከዛ አንጻር አማራ ሲነካ ፋኖ እንቅልፍ ሊተኛ አይችልም። ፋኖ ሊግ እንቅልፍ ሊተኛ አይችልም ማለት ህዝብ እንቅልፍ ሊተኛ አይችልም፣ እናቶች አባቶች ህጻናት ሁሉም እንቅልፍ ሊተኛ አይችልም ማለት ነው። ከ34ኛ ክፍለ ጦር 5ኛ ሬጅመንት ጋር ትስስር አድርገን ወደዚህ ግንባር ገብተናል። ከፍተኛ ትግል ፋኖዎቻችን አድርገዋል። ከፍተኛ ትግል ይህ የምታዩት የጠላት ምሽግ እንዳለ ሆኖ ከተኩስ ጀምሮ ወዳጆቻችንን እስከ ማግለል ድረስ ከፍተኛ ስራ ተሰርቷል። እንደ ሌሎች ፋኖዎች የራሱን ስምሪት አድርጓል ጠላትን ለመደምሰስ። ይሄ ስምሪት በቅርቡ አማራን ከወረረው ወራሪ ኃይል በመነሳት ከባህር ዳር በቂ የሆነ ዝግጅት አድርጎ ወታደራዊ ስልጠናዎችን ሰልጥኖ የሰው ኃይሉን አሰባስቦ የትጥቅ ሂደቶችን አሰባስቦ ወደዚህ ግንባር ነው ስምሪት ያደረገው። ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ እንግዲህ ከውጆ ጋር ተያይዞ የነበረን ቅንጅት ልዩ ኃይሉ የራሱ ድርሻ አለው፣ ግንባር አለው፣ መከላከያ የራሱ ግንባር አለው፣ ፋኖም የራሱ ግንባር አለው። ስለዚህ የተሰጠንን ግንባር ወይም ቀጠና በበቂ ሁኔታ ነው ስንሸፍን የነበረው ማለት ነው። ውጊያው ሲጀመር እንደ ማንኛውም የፋኖ ግንባር አካላት የራሳችን የምሽግ ስምሪት አድርገናል። ከ34ኛ ክፍለ ጦር ጋር ምሽግ ገብተናል። ምሽግ ከገባን በኋላ 3 ቀናት የውጊያ ዝግጅት አድርገናል። ከዛ በኋላ በሁሉም የምሽግ አቅጣጫዎች ማጥቃት ተጀመረ። ጠላት ከፍተኛ ዝግጅት አድርጎ የምሽግ አይነካም ብሎ ከጀርባችን ያለ ምሽግ አይነካም ብሎ በጣም በቂ ዝግጅት ሲያደርግና ምንም የማይደፈር መስሎ ታይቶት ነበረ። የአማራ ቁርጠኛ ልጆች ፋኖ ልዩ ኃይል ሚሊሻ እንዲሁም የሀገራችን ደጀን የሆነው መከላከያ ሰራዊት በጣም በቂ ዝግጅት አድርጎ እንደሚያሸንፍ ተማምኖ ግቡን ንግባ ተባብለን ነው ማጥቃቱን የጀመርነው። ማጥቃቱ ከተጀመረ በኋላ በዚህ በምታዩት ገደል አድርጎ ማዶ ያለውን ምሽግ ማንም ሳይከለክለው ተኩስ ሳያቆመው ከጎኑ ጓደኛው እየወደቀ ከኋላ አግላይ ተመድቦለት መስዋዕትነት ተከፍሎ በጨበጣ ውጊያ ማለት ይቻላል ጠላት ላይ ደርሰን እዘው እያደቀቅናቸው አስከሬናቸው ሳይወጣ አጥንታቸው እዚሁ ምድራችን ላይ ደቆ ቀርቷል ማለት ነው። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እያንዳንዱ ፋኖ በበቂ ሁኔታ ከተንቀሳቀሰ አማራን ነጻ ማውጣት ይችላል የሚል ጽኑ አቋም ነበረን። ከዚህ አንጻር ጠላት በገባበት እየገባን የምንችለውን ያክል አስተዋጽኦ አድርገናል። በዛን ሂደት ጠላት እንደምታየው ፊት ለፊታችን ምሽግን ለቆ የፈረጠጠበት ሁኔታ አለ። የጠላት ጥይቶች በጀሯችን በእግራችን እየሾለኩ ታች ድረስ ወርደን ወዳጆቻችንን ተሸክመን አውጥተናል። ጓዶቻችን እንዲሁ ምሽጎቻችንን ይዘው ከፍተኛ የሆነ ተኩስ አድርገዋል። በድልም ተጠናቋል።
ይህም እስከ መጨረሻው ይቀጥላል። እዚህ ያለው ፋኖ የተሰጠውን ግንባር ወደኋላ ሳይል ግንባሩን ሳያጥፍ አስፈላጊውን ድል ለማምጣት መስዋዕትነት ከፍሎ ጠላትን አባሮ የሰደደበት ሁኔታ አለ። ከተለያየ ጸጥታ አካላት ጋር በመሆን ማለት ነው። የአማራ ፋኖ አባላት በህወሓት በደል ሲንገላታና ሲባረር ያለ ፍርድ በእስር ቤት ሲማቅቁ ቆይተዋል። በዚህ ብሶት ከቆየው የተወለደው ፋኖ የሀገራችንን ታሪካዊ ጠላት የሆነውን ህወሓት በመደምሰስ የአማራን ህዝብ በደል ለማስቀረት በግንባር በመዋደቅ ላይ ናቸው። እንዴት በለው በለው፣ እንዴት ያዘው ያዘው፣ እንዴት በለው በለው፣ ይህ ችግር የለም ወይ ደምላሽናለሁ፣ ደምላሽናለሁ። ከአማራ ማህፀን ተወልደ አንተ በድሽቃ ሲታርስ ዝም ብሎ ማየት ለአንተ ትልቅ አጽያት ነው። ለእኔ እንደኔ ወይም እንደ ፋኖ የሚያምነው ፋኖም ትልቅ አጽያት ነው። እንዲሁም አንድ ቃል ነበረ ስንመጣ አሳምነውን አንስተን አንዱ ሁኑ ብለህ የተናገርከው ቃል ዛሬ አስተሳሰረን በአንድነቶች ካል ብለን የተነሳንበት አንድ መሪ ቃል ነበረ። ይህንን ለመተግበር እያንዳንዱ ፋኖ ጠላት በገባበት ጉድጓድ እየገባ የሚችለውን ያክል አስተዋጽኦ አድርጓል። ቁርጠኞች ነን። ነገም የአማራ መሬት እስካልተለቀቀ ድረስ አማራን የሞከረ በሙሉ ኪሳራ ላይ እንዲወድቅ እናደርጋለን። መፈክራችን የአማራን ማህበራዊ እረፍት እናስገኛለን የሚል ነው። ለአማራ የቆመ ታጋይ ነው ፋኖ ማለት። በአሁኑ ወቅት የፋኖ አባላቱ በሚያደርጉት ተጋድሎ ላይ የሀገሪቱ ጠቅላይ ሚኒስትር በግንባር ተገኝተው ጦሩን በመምራታቸው ትልቅ ድል በማስገኘቱ የፋኖ አባላቱ ምስጋና አቅርበዋል። በአሁኑ ሰዓት አንድ ጠቅላይ ሚኒስትር ግንባር ላይ ጦር እየመራ መገኘት ማለት ለኢትዮጵያ በጣም ትልቅ ነገር ነው። የአማራ ህዝብም እኛም እንደ ፋኖ እናመሰግናለን። ከፍተኛ ለውጥ ማምጥተዋል። በየግንባሩ እያበረታቱ ነው። ራሳቸውን ሳይጠብቁ ለመስዋዕትነት አዘጋጅተው የተወረረን መሬት ለማስለቀቅ የአገር ወይም የኢትዮጵያ ጠላት ነው ብሎ በማመን ጁንታውን ለመቅበር አብረው ከሰራዊቱ ጋር በመዝመታቸው እኛም በፋኖ ስም እናመሰግናቸዋለን። ከፍተኛ ለውጥም ከፍተኛ መነቃቃትም ታይቷል። ኢትዮጵያን እንደወለደችው የእናቱ ማህፀን የሚወዳት ነጻ ታጋይ ፋኖ ዛሬም በየግንባሩ ጠላትን እያባረረና እየደመሰሰ ለነጻነት በመታገል የባርነት አገዛዝን ለማስቀረት በስነ ቃል እያወሳ ትግሉን ቀጥሏል። ኧረ ፋኖ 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 ደስ ይለኛል፣ ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ወልደዋለች፣ እንደወለደችው ደግሞ መልሶ ይጠብቃታል። ለማንም አሳልፎ አይሰጣትም። ፋኖ አማራ ብቻ አይደለም፣ ኢትዮጵያ ነጻ ሆና እፎይ ብላ በልቧም በሆዷም በግራና በቀኝም እፎይ ብላ እስክትተኛ ድረስ ፋኖ እስከ መጨረሻው ድልህ ድረስ እልህ አስጨራሽ ትግል ያደርጋል። ኢትዮጵያን ለመውለድ ነው ፋኖ የተሰራው ብዬ ነው የማምነው ማለት ነው። እና ከማንኛውም የጸጥታ አካል ጋር በመሆን በመቀናጀት ፋኖ የራሱን ድርሻ ይወጣል። ኢትዮጵያ እህ ብላ እስክትተኛ እስክታርፍ ድረስ ማለት ነው። መንግስትንም እየጠበቅን ህዝብም ወሰናችንም ሀገራችንን መጠበቅ እንችላለን። ፋኖ የአማራ ብቻ እንዲሆን አይፈልግም። አማራ ኢትዮጵያ ነው፣ ኢትዮጵያ አማራ ነው። አማራ ከሌለች ኢትዮጵያ የለችም ብለን ነው የምናምነው። በላው በላው ሲል ነው የወንዳ ብነቱ፣ በላው በላው ሲል ነው የወንዳ ብነቱ፣ ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ